የሱዳኑ የመከላከያ ሰራዊት መሪ በሆኑት ጀነራል አብዱልፈታህ አልቡርሃን ና በምክትሉ ሙሐመድ ሐምዳን ደጋሎ መካከል በተፈጠረው የስልጣን ሽኩቻ ምክንያት ቅዳሜ ዕለት የተቀሰቀሰው ጦርነት ዛሬም በሱዳን ሶስተኛ ቀኑን ይዘዋል በተባበሩት መንግስታት ድርጅት ሪፖርት መሰረት በጦርነቱ እስካሁን ድረስ በመቶዎች የሚቆጠሩ ሰዎች ሲገደሉ በተጨማሪም ሶስት የተባበሩት መንግስታት ድርጅት የእርዳታ ሰራተኞችም መሞታቸው ታውቋል በዛሬው ቀንም የካርቱም ኤርፖርት የሁለቱ ኃይሎች የጦር ሜዳ ሆኖ መዋሉ ሁለቱ ሁለቱም ወገኖች በካርቱም ቁልፍ ቦታዎችን እንደተቆጣጠሩ እያሳወቁ ሲሆን ትልልቅ ፍንዳታዎች የከባድ መሳሪያ ተኩሶች እንዲሁም የአየር ድብደባዎች በከተማዋ ካርቱም በስፋት ሲሰሙ መዋላቸውን የከተማዋ ነዋሪዎች ተናግረዋል የሱዳን መከላከያ ኃይል በለቀቀው ቪዲዮም በርካታ የፈጥኖ ደራሽ ኃይሉን ወታደሮች እጅ ማሰጠታቸውንና መሳሪያ ማስረከባቸውን ያሳያል በካርቱም ተኩስ ከተጀመረ ቀን ጀምሮ የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ከስርጭት ውጭ ሆኖ የነበረ ሲሆን የሱዳን ጦርም መልሶ እንደተቆጣጠረው ና ስለ ጦርነቱም ሁኔታ በቅርቡ መረጃዎችን እንደሚያሰራጭበት የመከላከያ ኃይሉ አመራሮች ተናግረዋል በተጨማሪም የሱዳን ጦር ኃይል በሰሜን ካርቱም የሚገኘውን የመራዊ ኤርፖርት መቆጣጠሩን ቢናገርም የፈጥኖ ደራሹ ወታደሮች ግን ከቦታው ሆኖ በለቀቁት ቪዲዮ ስህተት መሆኑን ተናግረዋል መራዊ ኤርፖርትን ተቆጣጥረናል ያሉት ስህተት መረጃ ነው እንደምታዩት በአሁኑ ሰዓት የምንገኘው በመራዊ ኤርፖርት መካከል ነው ይኸው ሄሊኮፍተራችንም እዚሁ ነው እስከ ድል ድረስም እዚሁ ነው የምንሆነው የፈጥኖ ድራሹ ኃይል እንዳሳወቀው በከፊል የካርቱም ግዛት በሆነችው የምስራቅ ናይል ግዛት አንድ የሱዳን ጦር ኃይል ሙሉ ክፍለጦር ወታደሮችን መማረኩን አስታውቋል በካርቱም የሚገኙ ዜጎች እስካሁን ድረስ መውጣትና መግባት በማይችሉበት ሁኔታ ላይ ሲገኙ በጦርነቱ እስካሁን የከተማው ትልቁ የውሃ መስመርና በበርካታ አካባቢዎች ደግሞ የኤሌክትሪክ አገልግሎት በመቋረጡ በከተማዋ ከባድ የምግብና የውሃ ጥረት እንዳይከሰት ተፈርቷል እዚህ ጋር እንደምትመለከቱት አንድ የውሃ ኮዳ ብቻ ነው የቀረን ሁሉም ነገር አሁን ባዶ ሆኗል እንደምታዩት ፍሪጁ ባዶ ነው ምንም የቀረ ምግብ ሆነ መጠጥ የለም የምስራቅ አፍሪካ በየነ መንግስታት ኢጋደም የኬንያውን ፕሬዝደንት ዊልያም ሩቶ የደቡብ ሱዳኑ ፕሬዚደንት ሳልቫኪር እንዲሁም የጅቡቲውን ፕሬዚደንት ኢስማኤል ኦመር ጊሌን ያካተተ የመሪዎች ልዑክ ወደ ሱዳን ልኳል ይህ ልዑክ እስካሁን የደረሰበትን ደረጃ በተመለከተ መረጃዎች ባይገኙም ሁለቱም አካላት በአፋጣኝ ተኩስ በማቆም ወደ ንግግር እንዲመጡ ለማድረግ ልኡኩ ጥረት እንደሚያደርግ ተገልጿዋል በተጨማሪም የአፍሪካ ህብረት የወቅቱ ሊቀመንበር የሆኑት አዛሊ አሳማኒ ወደ ሱዳን እንደሚሄዱና የሁለቱን ሀይሎች ግጭት በውይይት መፍታት እንዲቻል ህብረቱን ወክለው ጥረት እንደሚያደርጉ አሳውቀዋል የቀድሞው የሱዳን ጠቅላይ ሚኒስትር አብደል ሀምዶ ክም እንዲሁ ሁለቱ የስልጣን ፉክክር ውስጥ የገቡት የጦር መሪዎች በአፋጣኝ ተኩስ እንዲያቆሙ ጠይቀዋል በመሆኑም ሁለቱም መሪዎች በምክንያት መመራት እንዲጀምሩና በዜጎቻቸው ህልፈት ላይ ማናቸውም ኃይሎች አሸናፊ መሆን እንደማይችሉ ተናግረዋል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንዲሁም የእንግሊዝ የውጭ ጉዳይ ሚኒስትር ጄምስ ክሌቭላንድ በጋራ በሰጡት መግለጫ በሱዳን ጦርነት ውስጥ የገቡት ሁለቱ የጦር አለቆች ያላቸውን ቅራኔ በውይይት በመፍታት በአፋጣኝ ተኩስ እንዲያቆሙ አሳስበዋል ግጭቱን ለማስቆምም የአፍሪካ ሀገራትን የአረብ ሀገራትን እንዲሁም አለም አቀፍ ተቋማት ጋር በጋራ እየተሰራ መሆኑን አንቶኒዮ ብሊንከን አሳውቀዋል ይህ ሁሉ ጥረት ከተደረገ በኋላ ነው አሁን ማምሻውን የሱዳን ጦር ጀነራሎች የ24 ሰዓት የተኩስ አቁም ስምምነት ላይ መድረሳቸውን አልጀዚራ ያስነበበው ነገር ግን ይህ ጊዜያዊ የተኩስ አቁም ስምምነት ይቀጥላል ወይስ ሊሰናከል ይችላል ለሚለው ጥያቄ እስካሁን የተባለ ነገር የለም